ማርቆስን ተዘዋውረን አይተን አሁን ደግሞ አረፋልን አንድ ቦታ እውነት ነው አይደለ እንግዲህ ከተሞች ያደጉ ነው ስንል አንዳንዴ ጥራትና ደረጃቸውን የጠበቁ ሆቴሎች መስፋፋታቸው አንዳንድ መለኪያ ይታያል አዎ ሰው በቱሪስትነትም ሆነ በተለያየ መንገድ ወደዛ ሀገር ሲሄድ ምቹ ይሆናል ጋለ ወይ ብሎ ይጠይቃልና ምናልባት ማርክላንድ አዎ የ አንዱ የከተማው አድገት መለኪያ ይመስለኛል በርከት ያሉ ሆቴሎች ከከተማው ውስጥ አሉ እኛም سنዘዋወር በስራ ያየናቸው ከነዛ ውስጥ አንዱ ደግሞ ይሄ ነው ከተማዋን የሚመጥን ካፍ ያለ ሰዎች ደግሞ መጥተው ለስራ ለጉብኝት ሌሎች ስፖርት ውድድሮችንም ስታረግ ትልቁ መስፈርት ይሄ ነው ማለት ነው ከተማን አድገት የሚወስነው አንዱ እንዴት ነው ሰላም ዲና ተረሰ እናመሰግናለን በጣም እናመሰግናለን እንጠራለን እሺ እሺ የመዳረሻ የሸማቹም ለሌላ አገልግሎት የሚመጣው አገልግሎትም ምርትም ለመውሰድ የሚመጣ ሰው የሚያርፈበት ልክ ለምሳሌ ከዚህ ቀደም ያሳየናቸው ገበያዎች አሉ። ያንን ነው መታሳደጊው ገበያውን ከተገበያየሽ በኋላ ረጅም መንገድ ከመጓዝሽ በፊት መታርፊበት ቦታ አለ። ከፍ ሲል ደግሞ ዓለም አቀፍ ሲሆን ከተማዎች ሲያድጉ ደረጃቸውን የጠበቁ ሆቴሎች መገለጫቸው ይሆናል። እውነት ነው። ሜትሮፖሊታን ከተማ ነች ስንል ደግሞ በተለያዩ አካባቢዎች እንግዲህ የምስራቅ ጎጃም ዞን ዋና ከተማ እንደመሆኗ መጠን የተለያዩ ኢቨንቶች ልታዘጋጅ ትችላለች፣ ስብሰባዎች ሊበራከቱ ይችላሉ። ደረጃቸውን የጠበቁ እንደዚህ አይነት ሆቴሎች ለሸማቹ መቅረቡ በጣም ደስ የሚል ነው። እኛም አይናችን አርፎበት ረፍ ብለን ሻይ እየጠጣን ነው። አብራችሁን ቆዩ። ዓለም ሸማች ነው በፋና ቴሌቪዥን። አሁንም ቆይታችንን በደብረ ማርቆስ ከተማ አድርገናል። ዘና ያለ ነው አፍላላ ደግሞ ቡና እየጠጣን ነው። አብራችሁኑ ነው። ገበያውን ለማረጋጋት መንግስት ከተሞች ላይ የሰራቸው አንዳንድ ስራዎች አሉ። የመጀመሪያው የዚህ የከተማ ሴፍቲ ኔትን በተለይ በ ኢኮኖሚ ደረጃ የዝቅተኛ ኑሮ ላይ የሚኖሩ የህብረተሰብ ክፍሎችን ሰስቴል ሊያደርግ የሚችል ድጋፎች የቀጥታ ድጋፍም የተወሰነ ሰርቶ በመለስተኛ ስራ የሚከፈል ክፍያም ሲስተም ዘርግቶ ከተማ ሴፍቲኔትን ከተሞች ላይ ተግባራዊ ማድረጉ አንድ እንደ ኢሚዲየት አክሽን የተወሰደ ነው። ሁለተኛው በከተማችን ውስጥ የሸማቾች ማህበራትና ዩኒዮኖች አሉ። እነዚህ ዩኒዮኖች ምርቶቹ በተመጣጣኝ ዋጋ ከሚገኙበት አካባቢ ወደ ተጠቃሚ ወደ ከተማችን እንዲያመጡ የከተማ አስተዳደራችን ሪቮልቪንግ ፈንድ ወይም ተዘዋዋሪ ብድር ሰጥተን በሱ እየሰሩ ነው ያሉት። ወደፊትም በዚህ ተጠናክረው ይሰራሉ የሚል ፍላጎት ማሳብ እና ያለን ከተማ አስተዳደሩ ከወለድ ነጻ የሆነ ከራሱ በጀት ላይ አንስቶ የተወሰነ ብር ይሰጣቸውና አመቱን በሙሉ ሲሰሩበት ከርመው ሰኔ ላይ እንዲመልሱለት በማድረግ ምርቶችን ከአዲስ አበባም ከሌሎች ከጅምለኞቹ በማምጣት ለተጠቃሚው በመለሰኛና በተመጣጣኝ ዋጋ እንዲያከፋፍሉ ለማድረግ ጥረት አድርገናል። ይሄ የተወሰነ አቃሎልናል። ከፍተኛ የሆነ የመከዘን የመደበቅ ምርትን የመደበቅ ስራዎች ይሰራሉ። በህብረተሰቡ ውስጥ የተለያየ የስተት ውዥንብር በመንዛት ምርት እንዳጠረ በማስመሰል ምንም ምጥረት ሳይከሰት ዋጋ በመንግስት የተሻሻለ በማስመሰል ምንም የመንግስት ኢንተርቬንሽን ሳይኖር ህዝባችን ላይ ዋጋም ጨምሮ ነጋዴዎችን የመቆጣጠር ስራ ሰርተናል። በዚህ በርከት ያሉትን የህግ ተጠያቂነት እንዲሰፍን አድርገናል። አስተዳደራዊ ቅጣትም እንዲያርፍባቸው አድርገናል። አንድ ምንሰራው ይሄ ነው ማለት ነው። በዘላቂነት ደግሞ ህብረተሰባችን በልማቱ የማሳተፍ ገበያው ላይ የሚኖረውን የተዛባ የውድድር መንፈስና ሁሉም በአንድ ቀን ለሸመት ገበያ እንዲወጣ የሚያደርጉ ፕሮፖጋንዳዎችን እንዲመክት የማስገንዘብ የማስረዳት ስራዎችን እየሰራን ነው ማለት ነው። ጥቅል እንደ ሀገር የተፈጠረው ጫና እንደተጠበቀ ሆኖ እንደ አካባቢያችንና እንደ ከተማችን እንዳይባባስ ህብረተሰቡንም ጭምር ያሳተፈ የህብረተሰቡን የቆየ የመደጋገፍ ባህልም ጭምር በማጠናከር ይሄን ክፉ ጊዜ ለማለፍ የሰራናቸው ስራዎች አሉ ማለት ነው። ከተማችን ደብረ ማርቆስ የቀድሞ የጎጃም ክፍለ ሀገር ዋና ከተማ ሆና ያገለገለች ያሁን ደግሞ የምስራቅ ጎጃም ዞን ዋና መቀመጫ ሆና ያገለገለች ያለች ከተማ ነች። በዙሪያዋ ትርፍ አምራች አካባቢዎች ወረዳዎች አሉ።
በተለይ በግብርናው መስክ ከፍተኛ ምርትና ምርታማነት ይመረታል። ይህም መሰረት በማድረግ የአካባቢው ባለሀብቶችና ከየትኛውም ኮርነር የሚመጡ ባለሀብቶች በአግሮ ፕሮሰሲንግ ልማት ላይ እንዲሳተፉ እና ውጤታማ እንደሚሆኑ ጥናቶች ያሳያሉ። ከዚህ በመነሳት በርከት ያሉ ባለሀብቶቻችን የምግብ ማቀነባበሪያ ፋብሪካዎችን የፓስታ የመኮረኒ የብስኩት ፋብሪካዎችን በመትከልም ተክለው በማምረት ላይ የሚገኛሉ። ወደፊትም ከአግሮ ፕሮሰሲንግ ጋር በተያያዘ በርከት ያሉ ስራዎችን መስራት የሚያስችል ጸጋዎች ያሏት ከተማ እንደሆነች ከደብረ ማርቆስ ዩኒቨርሲቲ ጋር በመቀናጀት ጥናት አስጠንተን ለባለ ሀብቶችም አጠቃላይ ከተማን ፕሮፋይል የማስተዋወቅና የማስተላለፍ ስራ ሰርተናል ማለት ነው። በሁለተኛ ደረጃ እንደሚታወቀው የአባይ ጎርጅ ለደብረ ማርቆስ ከተማ በጣም ቅርብ ከመሆኑ አኳያ የአባይ ተፋሰስን ተከትሎ በርካታ ቁጥር ያላቸው የማዕድን ሀብቶች አሉ። በዋናነት የግራናይት፣ የሴራሚክ እንዲሁም ደግሞ የጂፕሰም እና ተያያዥ የኮንስትራክሽን ማቴሪያሎችን ለማምረት የሚያስችሉ ጥሬ እቃዎች በስፋት ይገኛሉ። ድንጋይ ከሰልን ጨምሮ በቅርብ ይገኛል። ብረት ይገኛል። ሲሚንቶ ፋብሪካ ለመትከል የሚሆኑ ግብዓቶች አሉ እና ይህንን የማዕድን ሀብት ወደ ምርት የሚቀይሩ የማዕድን ኢንዱስትሪዎች ላይ ባለሀብቶች በስፋት ቢሳተፉ አዋጭ እንደሆነ ጥናቶች ያሳያሉ ማለት ነው። ከዚህም በመነሳት በሀገራችን አሉ የሚባሉ ትልልቅ ባለሀብቶች እንጨምሮ በግራናይት ፋብሪካ ተከላ ላይ የማዕድን ቦታ ሆናሉ። ይሄን ቦታ የማዘጋጀትና በቅርብ የማስተላለፍ ስራ እንሰራለን ማለት ነው። ከተማችን ላይ እየመጡ ያሉ ኢንቨስትመንቶችና ልማቶች በግልባጩ የስራ እድል መፍጠሪያ ሳይቶች ናቸው። ፕሮጀክት ፕሮፖዛልም ሲያስገቡልን ቁጥር አንድ ኢቫሉዌት የሚደረገውና የሚገመገመው የሚያስመዘግቡት ካፒታል ብቻ ሳይሆን የሚፈጥሩት የስራ እድል ይታያል። እሱን እንደ አንድ ትልቅ ጸጋ ተጠቅመን እየሰራን ነው። በሁለተኛ ደረጃ ከተማችን ውስጥ ባሉ በማንኛውም የአምራችና የአገልግሎት ዘርፎች ላይ ትኩረት ሰጠን የስራ እድሎችን እንፈጥራለን። በተለይ የመንግስት ቦታዎችንና የስራ እድል የሚፈጥሩ ጸጋዎችን በአግባቡ በመለየት የስራ እድል ፈጠራ ለመፍጠር ጥረት እናደርጋለን። በ2014 በጀት ዓመት የነበርንበት ወቅት ብዙ ፈታኝ ቢሆንም በቁጥር ያስቀመጥነውን እቅድ 100% የሚያስብል ስ በ2009 ዓመተ ምህረት የደብረ ማርቆስ ዩኒቨርሲቲ ያቆመላቸው መታሰቢያ ሐውልት ነው። እዚህ ቦታ ላይ እንግዲህ ቆስጎበኝ የመጣ ሰው ይህን ሳይ አይደለም የአዲስ አለማየሁ መታሰቢያ ሐውልት ነው። አዲስ አለማየሁ እንግዲህ ሀገራችን ትልቅ አስተዋጽኦ ካበረከቱ አንጋፋ ሰው መካከል አንዱ ናቸው። በዘመነ ጣሊያናችን ጊዜ አርበኛ ነበሩ። ጸሐፊ ናቸው፣ ዲፕሎማት ናቸው፣ መምህር ናቸው፣ ብዙ ነገር ናቸው። ብዙ ሰው ያው የሚያውቃቸው በፍቅር እስከ መቃብር ታሪክ ነው። በደራሲነታቸው መጽሐፎችም አሏቸው። በፍቅር እስከ መቃብር ግን የብዙ ሰው ልብ ውስጥ የቀሩ ናቸው። እንግዲህ ቴዲ ደግሞ በደንብ ነፍስ ዘራበትና አይደለ ማለት ባይናችን ምን ስለሆነ ነገር ባይናችን እንድናይ አድርገውናል። አዎ ልክ ነሽ። ብዙ ነገሮች ተደርጓል። በእርግጥ መጽሐፉን ተመርኩዘው ስራዎች አሉ። ከ1902 እስከ 1996 ድረስ ነው በህይወት የኖሩት። እንግዲህ ኢትዮጵያ አሉኝ ከምትላቸው እንቁ ልጆች መካከል አንዱ የሐዲስ አለማየሁ ናቸው። ጊዜያቸውን በአግባቡ የተጠቀሙበት ሀገራቸውን በጣም በብዙ ዘርፍ ያገለገሉ ሰው ነበሩ። ደብረ ማርቆስ ከተማ ብዙ የሚሸመት ነገር አለ። ጤፍ፣ ስንዴ፣ ገብስ ምናምን ጥራጥሬ ብዙ ነገሮች አሉት። አምራች እንደመሆኑ መጠን አካባቢው ማለት ነው። እኛ ግን ዝም ብለን በትንሹ ለመቃኘት የሞከርነው ይሄን ይመስል ነበረ። በተለይ ከእድገቷ ጋር ተያይዞ እየተገነቡ ያሉ ሆቴሎች ምን ይመስላሉ የሚለውን ለማሳያ ያክል ሄድን። ገበያው እንደው ምን ይመስላል፣ መለያዎቿ፣ መታወቂያዎቿ የሆኑ ነገሮች ምንድን ናቸው የሚለውን ነገር አጠር ባለ መንገድ ለእናንተ አስቃኝተናቸዋል። ብትመጡ ግን ለመጎብኘት የምትወዱት አካባቢ ነው። ልክ ነው። ተመጋጋቢ የሆነ ነገር ነው። እንግዲህ ብቻውን አንድ ነገር ሊያድግ አይችልም። ቱሪዝሙ ሲኖር የገበያ እንቅስቃሴው ሌላ የጥናትና ምርምር መቀመጫ ስትሆኝ ተመጋጋቢ የሆኑ ነገሮች እኩል ማደግ አለባቸው። እኛም አለፍ አለፍ ብለን በጥቂቱ ለማሳየት ሞክረናል። ከዚህ ከደብረ ማርቆስ ከተማ ደግሞ ፍሬወት በላይና ናትናኤል ሳይ መሰናዶቹን እየመራን ወደ እናንተ ስናደርስ ነበረ። የሳምንት ሰው ይበለን እንላለን። መልካም ጊዜ።